ጭዋታሽ መማር ይሳቅሽ ፏፏቴ ውሃውን አስረሳኝ ሲፈርስ ወደ አንጀቴ ወንዙ ዳራ ፍቅሬ መልክሽ ይታየኛል አንቺን አሳስቦ እኔ ወስዶ የጫነውኝ ርቅሽ ዳግም ላላይ እኔ አብዛኛው ጊዜ ሌላ ኢንተርቪው ላይ የገለጽኩት ነው ተወልጄ ያደኩት እዚሁ አዲስ አበባ ውስጥ ካዛንቺስ መናኸሪያ የሚባለው አካባቢ ነው። አንደኛ ደረጃ የተማርኩት የካቴድራል ነው። ሁለተኛ ደረጃ ቦሌ አጠቃላይ ነው የተማርኩት። አዲስ አበባ እምብርቷ ላይ ነው ተወልጄ ያደኩት። ትምህርት ቤት ትንሽ ለየት ያለ አይነት ላይፍ ስታይል ነበረኝ። እኔ አንደኛ ደረጃ እያለን የሙዚቃ ክላስ ነበር። ኳስ መጫወት ወድ ነበር። ትምህርት ከትምህርቱ ውጭ ትምህርት ደግሞ በጣም ወደው ሂስትሪ በጣም ወድ ነበር። የአርት ተማሪ ነኝ። ፊዚክስ እና ማትስ በጣም ነው የምጠላው። በጣም የሚያስጠላኝ ትምህርት ነው እና ኬሚስትሪም እንደዛ። እኔ የሚነበብ ነገር ምናምን ደስ ይለኛል። የአርት ተማሪ ነኝ ልበል። ለመጀመሪያ ጊዜ የሰራሁት የሁለት ሰዎች ስራ ነው። አንድ ሙሉ አልበም እና አንድ ደግሞ አንድ ዘፈን ብቻ የሰራኋት ዘፈን ነበረች። በአጋጣሚ 1999 ነው በእኛ አቆጣጠር የወጣው ውለታ የተሰኘው የአልበም የአብነት አጎናፍር የአልበም ላይ አብዛኛውን ዘፈን የሰራው ነፍሱን ይማርና ኤልያስ መልካ ነበር አብዛኛውን ዘፈን። እና እኔ አንድ ዘፈን ነው የሰራሁት ለአብነት እዛ ላይ እና በዛ አጋጣሚ ነው የመጀመሪያ ስራዬን የሰራሁት። እና አዘ ሴም ታይም ኩል ጊዜ ወጣ አንድ ሙሉ አልበም የሰራሁት ነበር። ጄጄ ካሳ የሚባል የከረመ ፍቅር ሪሚክስ አድርጎ የሰራ ልጅ ምናምን በሰዓቱ ተወዳጅ ነበር። ከሳምቮድ ጋር ሪሚክስ አድርጎ የእሱን ሙሉ አልበም የሰራሁት እኔ ነኝ። እና ሁለቱን እንደ መጀመሪያ ስራ ነው የማያቸው። አንድ ሙሉ አልበም እና አንድ ዘፈን የአብነትን አንድ ዘፈን ማለት ነው። እኔ በቃ ልጅ ያለው ጀምሮ ያደግኩት የወታደር ቤት ነው። አባቴ የሚሊተሪ ነበር። አያቴ ጀነራል ጌታቸውን አደው ይባላሉ። የእናቴ አባት ኮሎኔል አድማሱ ጋርደው ይባላሉ። እና የያዘኛው ሁሉም እኛ ቤት ወታደር ነው፣ ሁሉም ወታደር ነው። አባቴም እንደዚሁ ሻለቃ ጳውሎስ ይባላል። በወታደር የቤተሰብ ውስጥ ነው ያደግኩት እና አየር ኃይል መሆን ፈልግ ነበር፣ አየር ወለድ መሆን ፈልግ ነበር ምናምን። ድሮ ጀምሮ በቃ የምመኘው ነገር ነው። በኋላ ነው ወደ ዘጠነኛ ክፍል ምናምን ሲሆን ሙዚቃ ላይ ቸርች መጫወት ጀመርኩ። ቸርች እና ልጅ ሆኜ ግን በቃ ሳድግም አባቴም አንተ አየር ወለድ ነው የምትሆነው፣ አየር ኃይል ነው የምትሆነው እያለኝ ነው ያሳደገኝ። አባቴ አባት ጀነራል ጌታቸውን አደው የአየር ወለድ መስራች ናቸው። በኃይለ ሥላሴ ጊዜ የታወቁ ናቸው። ብዙ መጽሐፍ የተጻፈላቸው ሰው ናቸው። እና እንደ አያቴ መሆን ፈልግ ነበር፣ እንደ አባቴ መሆን ፈልግ ነበር። እንግዲህ ልቤ አደላው ወደ ሙዚቃ ነው። ሙዚቃ ላይ ገብቻለና አባቴ አስታውሳለሁ፣ ዘጠነኛ ክፍል አቤል ሙዚቃ ጀመረ ምናምን ሲባል አዝማሪ አለኝ። በጣም የወረደ ነገር ነው፣ አልጠበቀም። እና ያው እንግዲህ ነፍስሽ የሚያደላው ላይ ነው የምትሆኙ።
ደስተኞች ናቸው ሁሉ ሁሉ ማለት በቃ ልብሽ ሙዚቃ አብሮሽ የሚኖር ነገር ነው ወይንም አብሮሽ የተፈጠረ ነገር ነው አታቂም የሆነ ሃይ ስኩል እስከምትጀምሪ ጊዜ ምናምን አለ ድሮም ጀምሮ አለ አለ ውስጥ ግን ሞር ወታደር ቤተሰብ ውስጥ አንድ ሰው የኳስ ተጫዋች ቤተሰብ ውስጥ ያደገ ሰው ኳስ ተጫዋች መሆን ይፈልጋል አንድ ሰው ለምሳሌ እንዴት ቢልንገርሽ በጣም ሂሳብ ላይ እናትና አባቱ አሪፍ የሆኑ ሰዎች አካውንታንት ምናምን አንድ ሰው ደግሞ አባታቸው ፓይለት የሆነ ናምን ከልጅነታቸው ኢትዮጵያ አየር መንገድ መስራት ይፈልጉ ሰዎች ማለት እኔ ከልጅነቴ ወታደር መሆን ነበር ፈልገው አሁን ወታደር መሆን የሚመኝ ልጅ የለም ማለት ብዙ ሰው ዶክተር ምናምን ነው ማለት እኔ በቃ እጥፋታቸው የልብሳቸው እጥፋት አስተላልፌ እንደዚህ እኔ አውጥቼ መሄድ አልችልም ነበር ሸሚዜን ወደ ውስጥ አስገብቻ አባቴ የቀበቶ ጫፍ መታየት አለበት ነው ማለት እንደሱ አይነት አስተላልፍ ነው ያደግ ነውና የበላንበትን ሳህን ጨርሰን ነው እምንነሳው አንዲት ፓስታ በዛ ላይ ብትገኝ ይሄ ከስነ ስርዓት ውጪ ነው እና አንዳንዴ ኢትዮጵያዊነትን የምትማሪበት አስተዳደግ ነው ጥሩ ነው ለሙዚቃው ኢንዱስትሪ አትንዘላዘይ እንደዛ አይነት አስተዳደግ አድገሽ የምትመጪ ከሆነ ሙዚቃውም ላይ ጥሩ ነው የምትወኙ ምንም ነገር አልሰራሁም እኔ በቃ ከኦልሞስት ከስምንት ከዘጠነኛ ክፍል ጀምሮ ሙዚቃ ነው የጠጥኩት አስረኛ ክፍል ሆኜ 5000 ሰው ምናምን ያለበት ኮንፈረንስ እጫወት ነበር ፕሮቴስታንት ቸርች ወንጌል ብርሃን የሚባል የቤተ ክርስቲያን ውስጥ ሙዚቃ የጀመርኩት እዛ ነው 11ኛ ክፍል ሆኜ እጫወት ነበር ከዛ በኋላ 12ኛ ክፍል ከጨረስኩ በኋላ ወደ ሚውዚክ ወደ ፕሮፌሽናል የሆነው ሚውዚክ ትምህርት ቤት ገባሁ ከዛ ግራጁዌት አድርጌ ወጣሁ ቤዝ ጊታር ሜጀር ነበር ሜጀር ማይነር ፒያኖ እኔ እንጃ ቆጥሬ አለ ሲንግል የሰራኋቸው አሉ ብዙ አሁን ራሱ እጄ ላይ ቢያንስ ከ14 ከ15 በላይ አለ የአልበም ያለቀ አልበም ግን በአልበም እስካሁን የተሰሙትንም ያልተሰሙትንም የጨምሮ አንዳንዴ ፌል የሚያደርግብሽ አለ እና ዩ ኔቨር ኖ እየተማርሽበት ነው የምትሄጂው እና የተሰሙትንም ያልተሰሙትንም ጀምሮ ከ15 እስከ 20 በላይ አልበሞች ላይ ተሳትፍ ያለው ያ ማለት አምስት ዘፈን ከሌ 7 ዘፈን እኔ እንደዚህ እንደዚያው እንዳለንበት ደስ ይላል አየሩም አሪፍ ነው አይሞቅም ጥሩ ነው መቀረጽ ያው የሚያስጨንቅ ነገር ነው ለሙዚቀኛ ወደ መቀረጽ ካሜራው እንዳለ ስታቂ ገና ነርቨስ ነው የምትሆኝ እኔ ደግሞ ከባህሪ እንተባተባለውና አንዳንድ ሰዎች የሚቀልዱብኝ የሚያሾፉ ሰዎች አሉ እስከ ተናደድኩ ጨራሽ መናገር አልችልም ጨራሽ ይዘኛል ሪላክስ አድርጌ ከሆነ ግን ማውራው ነው ማውራት ይችላል እሱ ከተፈጥሮ ነው ሙሴ እንተባተብ ነበር ሙሴ ከመጽሐፍ ቅዱስ ላይና አያገናኘው እሱ ከጭንቅላትሽ ጋር ምንም አያገናኘው እሺ እኔ ጀነር ከጠየቅሽኝ ጀነር ሬጌ በጣም ወዳለሁ ሬጌ በቃ ደስ ብሎኝ ምሰራው አይነት ሙዚቃ ነው ሬጌና እንደ ፋንኪ ነገር ስሙዝ ጃዞች ኮንቴምፖራሪ ነገሮች ደስ ይለኛል ግን ሬጌ በጣም ወዳለሁ ሬጌ ለነፍሴ ለስራ ደሞ ሲሆን ምንም አይነት ነገር ሲመጣ ያው የመስራቴ አይቀርም ለምን አንድ ሰው ወጥቶ ጎጃምኛ ነው ፈልገው ካለ
ጎጃምኛ የመስራት ግዴታ አለብኝ። ለምን ሰውየው የሚፈልገው ጎጃምኛ ነው እንጂ ሬጌ አይደለም። እና ሬጌ ፈልጋለሁ ብሎ ደሞ ለመጣ ሰው ከነፍሴ ደስ ብሎኝ ሰራለሁ። አዛዥ አይመችኝ። አዛዥ ማለት አንቺ አሁን ለምሳሌ ቲሞርክ ነው የሙዚቃ ስራ ቲሞርክ ነው ስለሽ ያው እየተነጋገረን እኔ አንቺን ለሰማሽ ይገባል አንቺ ነይ ለሰሚኝ ይገባል እየተደማመጠን ቲሞርክ ለምን አንቺ ማይንድ ውስጥ ያለ ነገር አለ እኔ ማይንድ ውስጥ ያለ ነገር አለ አንቺ ሆነሽ የዘፋኛ ገንዘብ ስለከፈልሽን ብቻ አዛዥ አይመቸኝም እሱ እንደሱ አይነት ሰው ጋር ባልሰራ ደስ ይለኛል ግን ኦኬ ቢዬ የታዘዝኳቸው ቤተሰቦች አሉ ኦኬ እስቲ ይሁን ምናምን ቢዬ ግን አዛዥ አይመቸኝም ቲምወርክ ነው መሆን ያለበት ለምን at the end of the day ዘፈኑ ሲወጣ ዘፋኙ ብቻ አይደለም የሚወቀሰው እኔ ነኝ እኔ ማብሬ ነው አመወቀሰውና ቲምወርክ ሲሆን ነው ጥሩ እንግዲህ ያው ቤዝ ነው ሞዶን ነገር ነው የተማርኩት እኔ የቤዝ ፋን ነኝ በቃ ቤዝ በጣም ነው ሞዶ ፒያኖ መጫወትም ወዳለሁ ደስ ይለኛል ከትራዲሽናል መሳሪያ ዋሽንት መሰንቆም ደስ ይለኛል ግን ዋሽንት ዲፈረንት ካለር አለው እኔ ልቤን በቃ በደንብ አርጎ የልቤን አድርሶልኛል ምላቸው ዘፈኖች ሙዚካሊ ሰው ስለሰሙ አይደለም ዘፈን መሳሳት የሌለብን ነገር ኢቪው ምናምን ይባለው ነገር እሱ ሮንግ ነው አንዳንድ ሰዎች በየቀኑ አሁን የሚያወጡ አሉ በየቀኑ ዘፈን የሚያወጡ ሰዎች አሉ እንደዚህ ቪው አለው እንደዚህ ቪው ዘፈን ራሱን ችሎ መሰማት አለበት በቪዲዮ አይደለም ቪዲዮ አስተካክሽ የሆነ አክተር አስገብተሽ ምናምን ቤቱ ቁጭ ብሎ በፌስቡክ ሰው ፌስቡክ ላይ ያለ ህዝብ እንደሆነ አብዛኛው ስራ የፈታ ህዝብ የዚህን ያህል ቪው የዚህን ያህል ቪው አይተነዋል ደስ ሲላቸው የሚሳደብ ደስ ሲለው እንትን የሚል አራት ሚሊዮን ቪው ገባ እንትና ዘፈን እንደዛ አይደለም ዘፈን እንደ ዳይ ጽጌ ነው እንደ አዲሱ ዳይ ጽጌ ያለምንም ቪዲዮ ከጀማ እስከ ወሎ ከዚህኛው ጥግ እስከዛኛው ጥግ ሲሰማ ነው ዘፈን ዘፈን የሚባለው ቪዲዮ አስተካከሽማ እያጭበረበርሽ ዘፈን አይደለም ድሮኮ ኔፍሬም እና ረጋኝ ያለ ቪዲዮ እኮ ነው ካሴታቸው ካረር ሀረር ይሰማና ሮጦ ጎንደር ይሰማል ካሴቱ ጣጣጣጣ እየተደረገ ማለት ነው ሙዚቃ እንደሱ ነው መሰማት ይችላል ሙዚቃ ማለት ኦዲዮ ነው መሰማት ያለበት ይሄ አሁን ያለው የ እንትና ሲንግል ለቀቀ እንትና አቤት 3 ሚሊዮን 4 ምናምን ገባላት እሱ እንደዚህ የጊዜያዊ ከቴክኖሎጂ ጋር መሄድ ቆንጆ ነው ኦዲዮ የታል ኦዲዮ እየተሰማ አይደለም ታክሲ ውስጥ አትሰሚው ራዲዮ ላይ አትሰሚው ምሽት ከበብ ገብተሽ አትሰሚው ዘፈኙ በትያት አዘፍነውም ራሷ ስቴጅ ላይ ማይዘፈን ዘፈን ነው መሰለኝ እና እኔ ትንሽ ከዚህ ጋር ቀወማለሁ እና አንዳንድ ሰዎች ያሯሯጡ ነው የሚሉ ሰዎች አሉ ያሯሯጡት ነው ያውን አሯሯጡ አሉ ከዛ ይኛውን አስቀድማለ ይኛውን ሲንግል ወጥቶ ዘፋኙ አይዘፍነውም ዘፈኑ ለምን የውሸት ዘፈን ነው ያላለቀ ዘፈን ነው በቪዲዮ አጭበረብሮ ነው ያወጣው ኦዲዮ ራሱን ችሎ ሰው የሚገዛ አይደለም አይገዛም እኔ ለኔ ምሳሌ ዳይ ጽጌ ነው ምንም ቪዲዮ የለውም በየታክሲው ትሰሚዋለሽ በዚህኛውም ትሰሚዋለሽ በዛም ትሰሚዋለሽ ለእኔ በቃ አንጀቴን ራሴን ሰራ እሱ ነው ምንም በቃ አንቺ እኮ ሰው ቪዲዮ እኮ የሰርቶ ቤቱ ቆጭ ብሎ በፎቶ ላ እኮ እየተሰማ ነው ዳይ ጽጌ በፎቶ ያለ ምንም ቪዲዮ እና ለሚመለከተውም ለአዲሱም ትውልድ ኦዲዮ ነው የሚቀደመው ቪዲዮ አይደለም
ለኦዲዮ ጊዜ መስጠት አለባቸው። ለዘፈኑ ስቱዲዮ ውስጥ የበሰለ ዘፈን መሆን መቻል አለበት። ሲጀመር ጣሚዎቹም ለብ ለብ አድርገው ነው የሚሰጡት። ነፍሱን ይማረና ኢልያስ መልካ በደንብ አንድ ዘፈን አሽቶ ነው የሚያወጣው። ረጅም ጊዜ አሽቶ ነው የሚያወጣው። ዘፈኑን ከሃያ ቀን በኋላ ተሰሚዋለሽ። አሁን ይወጡ ያሉ ዘፈኖች ከሃያ ቀን በኋላ ተሰሚያቸው። ሃያ ቀን ነው ቪዋ እንደዚህ ገባ ነጥብ ምናምን ቪዋ ምናምን ይባላል። በጣም የሚያስቅ ነው። በጣም የሚያስቅ ነውና እየሰሩትም ያሉትም ሰዎች ወጣቱን እያጭበረበሩት ነው። ወጣቱም የሚሄደው አይስራ አይደለም ይስራ። የበሰለ የታሸ ነገር ለህዝብ ጆሮ ለሃያ ቀን የሚሆን አይደለም ለሃያ አመት የሚሆን ነገር። ሃያ አመት በኋላ አሁን ለምሳሌ የነ ኑዋይን ዘፈን እኮ በካሴት ብታገኘው መታ መታ አድርገሽ ካሴት ውስጥ ብታስገቢው አሁን ወድጃታለሁ ምናምን ደስ የሚል አለው። ያው ዘፈን እኮ ከ15 ቀን በኋላ ሰሚው። ይህንን ደግሞ እያመጣብን ያለው የቴክኖሎጂው ነው። ለምን የባለሙያውም እያሯሯጥኩት የት ነው የምታሯሩጠው? ወዴት ነው የምታሯሩጠው? በስሎ ነው አንድ ነገር መውጣት አለበት። ይህ እኮ ህዝብን ራሱ መናቅ። ህዝብን እያከበርሽ ስትመጪ የበሰለ ነገር ቀስ ብለሽ ረጋ ብለሽ፣ ያ ማለት ብዙም ይቆይ ማለት አይደለም። እና እኔ መልሱን የመለስኩልሽ መሰለኝ። ብዙ ስራዎች የሰራኋቸው አሉ። አብዛኞቹ ህዝብ ስለወደደው እኔ ደስተኛ ልሆን አይገባም። አንዳንድ ሰው ደጋፊ አለዋል። ደጋፊ ስላለው ብቻ እንዴ? ይሄ ጥሩ አይደለም። ሙዚቃ እኔን ሲገዛኝ ነው። መጀመሪያ እኔን ደስ አሰኝቶኝ እኔ አምኜበት ሲወጣ ነው ሙዚቃ ሙዚቃ ነው የምለው። ግን እኔ የሰራኋቸው ህዝብ ይወደዳቸው አሉ። ለምን ህዝብ ወደዳቸው አልልም። ግን ህዝብ ስለወደዳቸው እኔ የምኩራራበት ነው አልልም። ለምን ህዝቡን መገብ ያለበት ባለሙያው ነው። ባለሙያው ደግሞ እየመገበው ያለው ቤቢ ህዝቡ ምስር ወጥ ብቻ ከሆነ የመብላት የሚፈልገው አንዳንዴ ጎመን በስጋም ጣል ማድረግ ጥሩ ነው። እና ሁሌ የለመደውን እንስጠው። የጾም ሲባል የጾም በየአይነት ህዝቡ ይሄን ነው የለመደው። የጾም ፓስታም አለ እኮ እንዴ! አንዳንዴም ለወጥ አድርጎ እንደሱ አይነት ነገሮች እና አሮ ነው። እኔ ትንሽ የኔ አስተሳሰብ ከህዝብ ጋር አብሮ የሚራመድ አስተሳሰብ ላይሆን ይችላል። የፈታኝ ጊዜ ነው ምለው። ብዙ ጊዜ የፈታኝ ጊዜ አጋጥሞኝ አያውቅም ብዬ ነው የማስበው። ግን አጋጥሞኝ አያውቅም ማለት አጋጥሞኛል፣ ግን የማልፍባቸው መንገዶች አሉ። ሁሉንም እንዳመጣጡ የማስተናገድ እችላለሁ። በሙዚቃ ህይወቴ ፈታኝ ጊዜ ነው ምለው፣ ያው እንዳልኩሽ ሰው ሲያዘኝ ስለማልወድ ማለት በፍቅር ነው እንጂ ገንዘብ ይዞ መጥቶ የሚያዘኝ ሰው በጣም ነው የሚያናድደኝ። ገንዘቡን አፍንጫው ላይ ነው እሞረውርለት። እንደዚህ አይነት ነገር አይስማማኝም። እና አሮ ነው የትኛው ጊዜ ነው? ብዙ አብዛኛው ጊዜ መጥቷል፣ እንደዚህ አይነት ነገሮች መጥቷል። እንዳመጣጣቸው መልሻቸዋለሁ። እንዳመጣጣቸው እኔ ያደግኩበትም አስተዳደግ ሰውን እንዳከብር እንድወድ በፍቅር ከሰው ጋር እንድኖር እንጂ ለሰው እንድገዛ አይደለም። እምቢ ባይ ነኝ እኔ፣ አልችልም እንደዚህ አይነት ነገርና ሁሉንም እንዳመጣጡ መልሻቸዋለሁ ብዬ ነው የማስበው። እኔ ስቲል አሁን ስኬት ላይ ነኝ ብዬ ነው የማስበው። አሁንም እየሰራሁ ነው፣ በጣም እየሰራሁ ነው። ብዙ የካሴቶች አሉ፣ ብዙ ያለቁ የአልበሞች አሉ። እነሱ የለፋውባቸው ናቸው።
አሁን መሰራቸው አይደለም ኦሬዲ የጨረስኳቸው ከ11 ከ12 በላይ የጨረስኳቸው እነሱን የለፋውባቸው ስራዎች ናቸውና አሁን በስቴፕ ስቴፕ ይወጣሉ ብዬ ማሰባቸው ስራዎች ናቸውና ስኬት ገና ምጨብጠው ነገር ነው እንጂ ገና አልደረስኩበትም እኔ ስኬትን አልደረስኩበትም ለምን still every day ነው መሰራው every day እሰራለሁ ለመፍጠር ሞክራለሁ ከሚግባባኝ ሰው ጋር still እየሰራው ነው ከሚግባባኝ ሰው ጋር ስልሽ በደንብ በሚግባባኝ ሰው ጋር አመንሽም ወደድሽም የጠላሽም ከዳይት ጋር ዳይት ጽጌ ጋር ሁለተኛ የካሴት እየሰራ ነው ባንድ አመት ውስጥ ማለት ነው የዚህን ያለም መፍጠን ይቻላል የሚያሰራው ሰው ዲፔንድ ያረጋል አብሮሽ የሚሰራው ሰው ቲምወርክ ስቶኝ ይሰራል ማቶኝ ከሆነ ይንዛዛል ይለዛል አዛዥ ነኝ ምናምን ካለ ሰውየው ማንም ይታዘዝ የለም ቲምወርክ ነውና ኤሉን እኔ ሲጀመር ማቀናበር የጀመርኩት ኤልያስን አይቼ ነው ሙዚቃ ሳይሆን ማቀናበር እና እንደሱ መሆን በጣም ፈልግ ነበር በጣም ነበር ሞዶ ከቸርች ጀምሮ ማለት ነው እናት ከዘፈን አሁን ዘፈን እኔም እሱ ማቀናበር ከጀመረ ሰዓት ቸርችም ጀምሮ ቸርች በሚያቀናብርበት ሰዓት በጣም በቃ እሱ የሚሰራቸውን ሙዚቃዎች በጣም ነበር ሞዳቸው እና በአጋጣሚ አንድ ቀን ነው የተወለድ ነው በአጋጣሚ ታሳስ አንድ ነው እና የዛሬ 2 አመት ነው 3 አመት አብረን ያከበር ነው እንደውም ጊዜ ያለና እሱን ጊዜ አረሳው እነ ኃይሌ ነበሩ እነ ሚኪሳክስ ነበሩ ብዙ ሰው ነበርና ቤት ውስጥ ቆንጆ ጊዜ ያሳለፍንበት ጊዜ ለኔ በቃ በታሪኬ ማረሳው ቀን ነው ወደ 11 ኬክ ነው የመጣው 11ንም ኬክ አብረን ነው የቆረስ ነውና ደስ የሚል ጊዜ ነበር አሪፍ የማስታወሻ ነበር በጣም ነው የምወደው ብዙ ነገር ከሱ የተማርኩ ይመስለኛል በአጋጣሚ ሆኖ ደግሞ ከማርፉ ከ15 ቀን በፊት በፋና ላምሮት አብረን የዳኘንበት ሁኔታዎች ነበሩ እና እሱን ጊዜ በጣም ኢንጆይ ነበር ማረገው ለምን አብረን ነው የምንሄደው አብረን ነው የምንወጣው ከፋና ከወጣን በኋላም አብረን ነው ቁጭ ብለን የምንበላው ራት ምናምንና ያንን ጊዜ አግኝቼው ነበር ማለት ይችላልሽ በቃ በጣም እንጫወት ነበር እናወራ ነበር ብዙ የተለያየ ነገር እኔም እሱም ስለ አቀናበርንላቸው ሰዎች the same ሰዎች እንጫወት ነበር እናወራ ነበርና እንደዚህ ነበር እንደዚህ ነው እንደዚህ ነው እንደዚህ ነውና ከሄሉ ብዙ ነገር መውሰድ ይችላል አሁንም በጣም የፍቅር ሰው ነው ሰው ይወዳል ሰው ቤቱ ሲሰበሰብ ይወዳል አርቲስት እንደዚህ ነው መሆን ያለበት አንዳንዱ ጅብ እኮ ነው አንዳንዱ ሰው አይፈልግም እኮ አንዳንዱ ሰው አይፈልግም እኮ አርቲስት እንደዚህ ነው መሆን ያለበት ቤቱ ሰው ይብቃ በጣም ብዙ ሰዎች ይመጣሉ ያለውን ነገር አይሰስትም ያለውን አካፍሎ ነው እና ኤልያስ ለራሱ አይደለም የኖረው ለሰው ነው የኖረው ኤልያስን ለመግለጽ ከባድ ነው በጣም ከባድ ነው ኬስ ሶ ዩኒክ ዲፍረንት ከዚህ በኋላ እኔ እንጃ ከ50 አመት በኋላ ምናምን ነው እንደሱ አይነት ሰው ለታገኝ ብትችል ኤልያስን የሚተካ ሰው ማግኘት አትችልም ሌላ ሰው ማግኘት ይቻለሽ ሌላ አይነት ሰው ሌላ አይነት አቀናባሪ ማለት ነው ኤልያስ ራሱ ኤልያስን ለማግኘት በጣም ከባድ ነው ሂዝ ኤ ዲፍረንት በጣም የሚያስብበት ወይ ሙዚቃን የሚያስብበት ወይ ጥልቅ ነው እና አንድ ሰው ነው ይሄን ማይንድ የሚያስበው አስቢው አንዳንዴ እኮ ቲም ወርክ ሆኖ ግሩፕ ሆኖ እንኳን እንደዛ አታስቢም በአምስት የጭንቅላት እንኳን እንደዛ አታስቢም እና ኤሉ በቃ ለሙዚቃ የተፈጠረ ሰው ነው በጣም እንደዚህ ነው እንደዛ ነው ብለሽ ማታብራሪያቸው አይነት የሙዚቃዎች ብዙ የሰራቸዋል እዛ ማይንድ ውስጥ ለመምጣት ሜቢ እንደሱ አይነት ሰው ለማግኘት ከ40 አመት ከ50 አመት በኋላ
እኔ እሱ ነገር ምንም አልገባኝም ኢትዮጵያ ውስጥ መብት የሚባለው ነገር የቅጂ ምናምን የሙዚቃ መብት ሳለሽ ወይ ነው መጀመር አለሽ ወይ መብት አለ ወይ ሲጀመር እኔ አንድ እማምንበት አንድ ነገር አለ እንግዲህ በጣም ተናገርክ እንዳትይ እማምንበት አንድ ነገር አለ ኢትዮጵያ ውስጥ አብዛኛው ቦታ ላይ አሁን ብቻ አይደለም እኮ ከድሮም ጀምሮ አሁንም አብዛኛው አርት የአርት ቦታ ላይ የተቀመጡት ሰዎች የሚመለከታቸው አይደሉም ሲጀመር አይምሮ ንብረት ጽፈት ቤት የሚባለው ቦታ ላይ አይምሮ ያለው ሰው ነው የሚቀመጠው መፍጠር የሚችል ሰው ነው መቀመጥ ያለበት በሙዚቃ ዲግሪ ያለው እልፍ ሰው አለ ራዲዮ ጣቢያ ሂጂ እነ ፋናን ሂጂ እነ ኢቲቪን ሂጂ የኢንተርቴንመንት ፕሮግራም ላይ በፊዚክስ ዲግሪ ያለው ሰው ነው ቁጭ አለው ይሄ ነው ችግሩ በኋላ ፍሳሽ ዲግሪ ይዞ የመጣ ሰው የአይድል ሾ አስተዳዳሪ ሆኖ ቁጭ ብሏል እዛ ሊያዘኝ እኔን ማለት ነው በዚህ በኩል ግባ በዚህ በኩል ውጣ ፈጣሪ ሆኖ ማለት ነው እሱ ሲጀመር ከሚኒስቴር ዴታ ጀምሮ አርቲስቲክ የሆኑ ቦታዎች ላይ ብዙ ዲግሪ ያላቸው ብቃት ያላቸው በሙዚቃ ዲግሪ ያላቸው ኢትዮጵያውያን አሉ መጀመሪያ እነሱ ቦታው ላይ መቀመጥ መቻል አለባቸው ከአይምሮ ንብረት የጽፈት ቤት ጀምሮ አይምሮ ንብረት ጽፈት ቤት ሰውየው ቁጭ ሲል ማንም ይሆን ማን ሰውየውን እማላቀው ሰው ማንም ይሆን ማን ሙዚቃ የሚያቅሰው መጀመሪያ መሆን አለበት ስዕል የሚያቅሰው መሆን አለበት ፊልም የሚያቅሰው መሆን አለበት አርት የሚያቅሰው መሆን አለበት በኬሚስትሪ ዲግሪ ያለው ሰውዬ እዛ ጋር ቁጭ ብሎ ለኔ ሊያስብልኝ አይችልም ስለ አይምሮ የፈጠራ ሊያወራ አይችልም ሰው እኔ ይሄ አገባኝም ይሄ ነገር መጀመሪያ መስተካከል አለበት እኔ ባለፈውም ከፋና የመንግስት ቲቪ ነው ከዛ ወጣውበትም በቃ የሚወጣውበት ምክንያት እንደዚህ አይነት ፕሮግራሞችን ማስተዳደር ያለባቸው ሙዚቀኞች ናቸው Sorry to say this out ለምሳሌ ባላገሩ አይደል አለ ባላገሩ ቲቪ አለ አትሊስት ሰውየው ሙዚቀኛ ሙዚቃ ያቃ አባባ ለገበሻ በየቦታው እኮ የኢንተርቴንመንት ፕሮግራም የሚባሉት ሙዚቃ ማያቅ ስለ ፊልም ምንም ማያቅ ሰው ነው አዛዥ ሆኖ ቁጭ አለው ሶ አሁን የቅጅና ዘማች ቢት ያልደረስንም እዛ ከላይ ነው ገና መሰራት ያለበት ከላይ ጀምሮ መብት እኔ አንድ ነገር ልንገርሽ አንድ ነገር ማውራት ፈልገው ነገር አለ ባለፈው የክቡር የጠቅላይ ሚኒስቴራችን የኢትዮጵያ ዘፈን ብቻ ይጫወት የተባለቀ ለመከላከያ የምናጨበጭበት ቀን የሀገር ዘፈን ብቻ ይጫወት ሲባል ሀያት ነው ቤቴ ስቱዲዮ የካዛንቺስ ከሀያት ካዛንች ድራይቭ ያረኩ እስከምደርስ ሰባት ዘፈን የተጫወተው ነው የሰራው ዘፈን ቀኑ ሙሉ የሀገር ዘፈን ብቻ ይጫወተው 16 ኢትዮጵያ የሚል ዘፈን አቀናብር ያለው ነው የቴዲን ኢትዮጵያ ጨምሮ እንደ ህዝብ መዝሙር ሰው የሚሰማው ኢትዮጵያ የሚለውን ዘፈን 16 ኢትዮጵያ ብቻ የሚል የጎሳዬን ሰላም ይስጠን እግዚአብሔር ገናና የዳይ ጽጌን ይሄ ኢትዮጵያ የጸጌ እሸቱን ሁለቱንም ኢትዮጵያ የጌትሽ ማሞን ኢትዮጵያ ብዙ ኢትዮጵያ 16 ኢትዮጵያ ከሀያት ካዛንቺስ እስከምደርስ ሰባት ዘፈን እኔ የሰራው ዘፈን ነው በተከታታይ የሚጫወቱ ከረመኝና በጣም ሮያሊቲ የሚባለው ነገር ማለት ነው ሰባት ዘፈን በተከታታይ ሲጫወት ሪስፔክቱም ክሬዲቱም ለዘፋኙ እንጂ ለሰራው ሰው አይደለም የሚሰጠው ዘፋኙ ላይ ያለው ፊት በጣም የሚያስቀው ነገር የስልክ ጥሪ ሲሆን ዘፋኙ ነው የሚወስደው እኛ ምን ወስደው ነገር የለም እና አንድ ነገር ነገር አንድ የሀገር ዘፈን ስትሪ እኮ ዝም ብለሽ አያስተሪም ሰው ዝም ብሎ አይነዝረውም መጀመሪያ ኢትዮጵያዊነትን የሚያውቅ ሰው ሲሰራው ነው ኢነርጂ ውስጥ ሆኖ የሚሰራው እንጂ የሀገር ዘፈን ዝም ብለሽ እንደ ፍቅር ዘፈን አስተሪው ሰው ኢትዮጵያ እያለ እየጨፈረ በኢትዮጵያ አንድነት ወኔውን እያነሳሳ ያንን ሙዚቃ አንፋርግሽ የመገብሽውን አንቺን
ይሰድብሻል ያስቃል በጣም ነው የሚያስቀው ይሄ አይደለም ኢትዮጵያዊነት ኢትዮጵያ የሚለውንም ዘፈን የአመቻችተን ሰው ኢትዮጵያ እንዲል ያቀረብነው እኛ ነን ሪያሊቲ የሚባለው ነገር የዛን ቀን ነው በጣም ያናደደኝ ያናደደኝ ማለት ቀኑን ሙሉ ያገር ዘፈን ሲጫወት ያውን ለራዲዮ ጣቢያ አይከፍልም እኛ ካይምሯችን አውጥተን ለለፋነው ነገር ካይምሯችን ለወጣው ይሄውላ የመንግስ ቻናል ይሄውላ መንግስ ቻናል ይሄውላ የግል ቻናል ዋይ ለምንድን ነው የማይከፍሉት ህግ የለም ማለት ነው የተደነገገ ህግ የለም ሶ ያንን ህግ ለማምጣት ካይምሮ ንብረት የጽፈት ቤት ጀምሮ ሰው መቀየር አለብሽ ከሚኒስቴር ዴታው ጀምሮ ሚመለከተው አርቲስት ያለ ሰው የፊልም ሰው የሙዚቃ ሰው ማስቀመጥ አለብሽ በዚህ ደግሞ በቂ ሰዎች አሉ በደንብ የተማረ ኃይል አለ እንጂኛ እዚህ ጋር ብንሮጥ ምንም ዋጋ የለውም ምንም ጥቅም የለውም የኢትዮጵያ ሙዚቃ 0000 ነው የሚሄደው 0 ለምን መብት የሚባለው ነገር የለም አሁን ዝም ብለን ሙዚቃውን ስለምንወደው ነው የምንለፋው የምንታገለው ስለምንወደው ውስጣችን ስላለ እንጂ ምንም እኮ ምንም ትርፍ የሌለው ነገር ነው ሙዚቃ ምንም ትርፍ ኢትዮጵያ ውስጥ የለውም ትርፍ መብት የለሽማ እና ይሄ ነገር ሊከበር የሚችለው ከቴሌቪዥን የጣቢያዎች ጀምሮ የኢንተርቴንመንት የመዝናኛ ፕሮግራም ከሆነ በኬሚስትሪ ዲግሪ ያለው ሰው ምን ይሰራል እዛ ጋር በኬሚስትሪ ዲግሪ ያለው ሰው የፋብሪካ ውስጥ ነው መሄድ ያለበት መዝናኛ የፕሮግራም ላይ በኋላና ፍሳሽ ዲግሪ ያለው ሰው ምን ይሰራል በሙዚቃ ዲግሪ ያላቸው ሰዎች በፊልም በስነ ጽሁፍ አሉ ሰዎች መቀመጥ ያለበት እኔ አይ ዶንት ኖ እንደዚህ አይነት ነገር በጣም አካሄዱ ራሱ ባጠቃላይ እንትኑ ስቴጂ ማለት ነው አንድ ቲቪ ስቴጂ የመንግስት ቲቪ እዚህ ዝም ብለሽ እንጂ እና የግሎቹም ጭምር እንጂ ግሎቹም ጭምር ያስቀመጣቸው ሰዎች ትንሽ እንትን ይሻላል ቃና ይሻላል ይሻላል ቃና አብዛኞቹ ያስቀመጣቸው ሰዎች በጣም የሚያስቅ ነው አስተዳደር ምናምን አድርጎ ምናምን ያስቀመጣቸው ሰዎች አርት እንደዚህ አይደለም እንደዚህ አይደለም አርት እየተደጋገፈ የሚያቅሰው ነው የማስቀመጥ ያለባቸው ለምሳሌ የኢትዮጵያ አትሌቲክስ የፌዴሬሽን ማን ነው ቦታው ላይ ያስቀመጠው መሮጥ የሚችል ማስሮጥ የሚችል ሰው አይደል ደራርቱ ቱሉ ልጅ አይደል በደንብ መታቀውን ሰው ነው ቁጭ መታረግ የሚያቅሰው ሮጣም የሚያቅ አሰልጥኖም የሚያቅ በደንብ ፔሱን የሚያቅ ሁኔታውን የሚያቀውን ሰው ነው የምታስቀምጪው በጣም ያስደስታሉ እነሱ አው በኛ እኮ አይምሮ ንብረት የጽፈት ቤት ብለሽ አይምሮ የሌለው ሰው የምንድን ነው የምታስቀምጪው አይምሮ ያለው ሰው ስንት መፍጠር የሚችል ሰው ይላል anyways i'm sorry to in israel i'm sorry ግን እኔ ከመናገር ምንም መለሰው ነገር የለም ከፈለግሽ ቆርጠሽ አውጪ ባማሊ አላፍ ረጌ ቢሻሉ ቀደም የባማሊ በጣም ማደንቀው እሱ ነው ከውጭ ከሆነ ከውጭ ከሆነ የጠየቅሽ እኛ ጋር ከሌ ከሌ ለማለት አብዛኞቹን አብሬ ስለሰራው ከሌ ከሌ ማለት መለየቱ ይከብደኛል መለየቱ እኛ ጋር ባጤቂ ጥሩ ነው እንዴ ዝምታ ነው ቴድሮስ ታደሰ በቃ እሱ ያልበም እስካሁን ኢትዮጵያ ውስጥ አልተደገመም እኔ ይደገም ይሆናል አልተደገመም እስካሁን እኔ እሱን በጣም ነው ወዶ ቴድሮስ ታደሰ በጣም ነው ወዶ እንዴ
ሙዚቀኛ በአጠቃላይ ሙዚቀኛ ብለን ስናወራ ዘርፋለሁ አንድ ዘፋኝም ሙዚቀኛ መሳሪያ ተጫዋች ሙዚቀኛ ነው ቢቻል እኔ የሙዚቀኛ ላይ ችግር ያለ አይመስለኝም ኢትዮጵያ ውስጥ በቂ ሙዚቀኞች አሉ በቂ ድምጻያኖቹ ላይ ከተላልቆቹ ጀምሮ የመሰረታዊ ችግር አለ የኢጎም ችግር አለ ከተላልቆቹ ዘፋኞች ጀምሮ እንደዚህ ብለዋል ገንዘቡና ዝናው እንደዚህ አርጓቸዋል ከዛ በላይ መስፈን የሚችል አቅም ይያላቸው አቅም ራሳቸውን ማሳደግ አይፈልጉም ራሳቸውን ማስተማር አይፈልጉም አብዛኛው ዘፋኝ ወጣቱ የሚመጣው አይደለም ተላልቁም ራሱ የተማረ ዘፋኝ መታገኘው አንድ ወይ ሁለት ሰው ነው የተማረ ማለት ሙዚቃ የተማረ 6 ወር ኮርስ እንኳን ገብቶ አይማሩ ና ፒያኖ ጫውታለ የሚል ዘፋኝ በሲ ሜጀር ነው የሚጫውተው ወይ በጥቁሩ አርግልኝ ይልሻል በጥቁሩ ጀራል ኖሌጅ አንድ ዘፋኝ ሙዚቀኛ ሙዚቃ ቀናባሪ ወይን መሳሪያ ተጫዋች አይደለም ገብቶ የመማር ያለበት ዘፋኙ መማር አለበት እሱ ይሄ ፕሮብሌም ከላይ ጀምሮ ያለ ነው ከላይ ጀምሮ ከአስረኛ ክፍል ይቋረጥና መዝፈን ይቀጠላል ከዛ በቃ እንደዚህ ወርዳለ ማለት ነው አሁንም ከዘጠነኛ ክፍል ሰው እያቋረጠ መዝፈን ባጣቆየኝ መሆን የለበትም ሙዚቃ በትምርት ምንድነው የሚታገዝ ነገር ነው እና ማንም እንትን አይደለም ዊሊንግ አይደለም ገብቶ ትምርት ቤት ለመማር ፍቃደኛ አይደለም አብዛኛው ስታስተምሪው እንኳን ኢጎ እንደዚህ ላል እንደዚህ ብሎ ነው ኮንትና ነኝ ይልሻል በአንድ ነጠላ ዜማ እኮ እኔ በአንድ የነጠላ ዜማ ነው በቀደም እኔ እንትና ነኝ የምትል ዘፋኝ አይቼ እቺ ሴትዮ አልበም የሰራች ቀን እንዳለ ነው የምትፈጀናል እኮ ትፈጀናለች እንዴ ይሄ ጥሩ አይደለም እንዴ ሙዚቃ እንደዚህ ሪላክስ ማድረግ ነው ያለበት ራስን ማስተማር አፕግሬድ ማድረግ በየጊዜው እኔ አሁን ብዙ የጨረስኳቸው ስራዎች አሉ ስቲል እየሰራሁት ያለሁት ደግሞ ስራዎች አሉ ያው አልቀው የሚወጡ የግርማ ተፈራ የአብነት አጎናፍር ታደለ ገመቹ ሲቲያና የምትባል ልጅ ኤልያስ መልካና እኔ ነን ለሁለት ግማሽ የሰራንላት ኩኩ ሰብስቤ ነዋይ ደበበ ካሳውን እሸቱ እነዚህን ስራዎች እና አንዱፓ የሚባል ልጅ ደግሞ አለ ወጣት ልጅ እነዚህን ስራዎች የጨረስኳቸው ስራዎች ናቸው እነዚህ ስራዎች ይወጣሉ ብዬ ነው የምጠብቀው ከዛ ደግሞ ከታች የሚሰሩ ሌላ አዲስ ልጆች አሉ አንዳንዴ መርሳት የሌለብን መዘንጋት የሌለብን ከትልቅ ዘፋኝ ጋር ዛሬ የሰርተሽ ነገ ከወጣት ጋር የመስራት ከነገ ወዲያ ከመካከለኛው ጋር መስራት ራሱ ያሳብዳል ልታብጅ ትቻለሽ ሰው አያውቅም ይህ ዝም ብሎ ሚዲያ አይቶ ይህ ልጅ ፊት ለፊት ይናገራል ምናምን እንደዚህ ምናምን ይላል አዎ ፊት ለፊት ነው የምናገረው ስለምኖርበት ነው ፊት ለፊት የምናገረው ወይንም ለታይታ ወይ ለድራማ አይደለም በቀመለው ኤቭሪዴይ የምኖርበት ነገር ነው ኤቭሪዴይ የማየው ነገር ኤቭሪዴይ የምኖርበት ነገር ነው የዚህን ሁሉ ሰው አመል መቻል ራሱ ይከብዳል ይህንን ማወቅ አለባቸው ኤልያስ ዝም ብሎ አይደለም የሞተው የሁሉ አመት የዚህን ሁሉ ሰው አመል መቻል መሸከም ራሱ ስኳር በሽተኛ አይደለም ደም ብዛት በሽተኛ አይደለም ሌላ በሽተኛ ነው ተኝ ሌላ በሽተኛ እና እንደውም እኔ በተቻለኝ አቅም ሪላክስ ለማድረግ ሙዚቃ ሪላክስ ማድረግ ይፈልጋልና ግን የሁሉ የዚህ ሁሉ ሰው የሐላፊነት አንቺ ላይ ነው ሐላፊነቱ ነው የሚገልሽ ስራው አይደለም ላንቺ መጨነቁ እንግዲህ ሙዚቃ
እኔ አንድ ነገር ደስ የሚለኝ ነገር ኢትዮጵያ ውስጥ ሙዚቃ ተከብሮ ባይ ክብር ተሰጥቶት ባይ ደስ ነበር የሚለኝ። ክብር አልተሰጠውም። ክብር የኔ ቅድ ሙዚቀኛና ሙዚቃ ኢትዮጵያ ውስጥ ተከብሮ ማየት ነው መብታችን። በተለይ መብታችን ሮያሊቲ የሚባለው ነገር እንዳልኩሽ ካያት ካዛንቺስ እስከመደር 7 ዘፈን በተከታታይ ራዲዮ ላይ ከተጫወተ ማታ ደግሞ ስንት ሊጫወት ይችላል ማሰብ መቻል ነው። እነዚህ ራዲዮኖች ሁሉ ሙዚቃ አይለቀቅም ቢባል ምን ሊሆን ነው? እስቲ ቆይ እኛ አንድ ሆነ ምንም አይነት ሙዚቃ በየትኛው ሚዲያ እንዳይጫወት ብንል ዜና ሲያወሩ ነው የሚውሉት? ሲያወሩ አይውሉም ዜና አይደል እንዴ? ያስፈልጋል ሙዚቃ ማለ ሙዚቃ እንጋብዛችሁ አይደል ማለት? አሁን ደግሞ እስቲ በሙዚቃ ትንሽ ዘና በሉ ምናምን ብለው ይጋብዛሉ። ዘና ብለው ለህዝብ በጋበዘ ሰዓት ከስፖንሰር ገንዘብ እየሰበሰበ ነው ያለው አይደል እንዴ? ለሙዚቀኛው መክፈል መቻል አለበት ለሁሉም ማለት ነው መከበር አለበት። ይሄ ደግሞ እኛ አንድ መሆን ስላቃተን ነው። ሙዚቀኞቹ እኛም አንድ መሆን አልቻለም። ለምን? ተንኮል አለ ውስጥ። በጣም ብዙ አይነት ሰዎች አሉ። በጣም ይሄ አንድ ቀን የኢትዮጵያ ህዝብ በገሃድ የሚያቀው ነገር ነው። አንድ ቀን ግን እኛ አንድ ብንሆንና እስቲ ምንም አይነት ሙዚቃ የኔን ሙዚቃ እንዳታጫውት አንተ ይሄኛውም የኔን እንዳታጫውት ራዲዮኖቹ ጸጥ ነው የሚሉት። የፈረንጅ ሙዚቃ ካፍቶ ያጫውት ቲቪዎቹም እንደዛው። መብታችን መከበር መቻል አለበት። መክፈል አለባቸው። ሬስቶራንቶች መክፈል አለባቸው። ይሄንን ደግሞ በቃኛ ከኛ አቅም በላይ ነው ማለት በቃ ቦታው ላይ ሃይ ሚል ሰው ቁጭ ማለት አለበት። ሃይ ሚል ሰው ሙዚቀኛ ቆይ ምንድነው የሚጦርበት? እስቲ ቆይ አንድ ጥያቄ ልጠይቅሽ። እኔ አሁን ወጣት ነኝ፣ በደንብ የመስራት ይችላል አቅም አለኝ። ከ30 ዓመት በኋላ አሁን እንደምሰራው ሰራለሁ አልሰራም? እናቴና አባቴ አሁን አላቸው ጡረታ። ለምን? መንግስት ሰራተኞች ናቸው። ሙዚቀኛ ግን የለውም ጡረታ። የማይክል ጃክሰን ልጆች እኮ ቁጭ ብለው የሚበሉት ማይክል ጃክሰን ሞቷል እኮ በዘፈነው ነው። ለምንድን ነው ኢትዮጵያ ውስጥ ይሄ መብት የማይከበረው? ለምንድን ነው የማይታሰበው? ለምንድን ነው ሁሉም ኮዳ ነው የሚሆነው? ይህንን እንግዲህ አንድ ቀን እግዚአብሔር ይፈታዋል። ታንኪዩ፣ በጣም ነው የማመሰግነው።